በኢየሱስ ቀን ነው አሁን እየሰጠን ነው። በኢየሱስ ቀን 100 ሺህ ብር ሰጣለሁ። 100 ሺህ ብር ሰጣለሁ። እናቴ ኢትዮጵያዊ ነች፣ አባቴ ህንዳዊ ነው። እንደኛ ሞክራል። ያው አይ born and raised in Hindu family። እኔ አንድ ሺህ ወጣት ባለጸጋ አሁን መፈጠር አለበት ብዬ ነው ማስበው። ምኝታ ቤት እዚች ነች። This is my የምር ነው። ተመልካቾች የሚጠብቁት ነገር አለ፣ ግን ያው ቢጃይ ደግሞ ይሄ ነው ላይፍ፣ ይሄ ነው ተመልካች። ምንም ማረጋል ሀብት ከምትበላው እንጀራ በላይ ላትበላው ትችላለህ። ነገር ግን ለሌሎች መኖር ባለጸጋ ሆነ ለሌሎችን መትረፍ ስትችል ያ ባለጸጋነት ነው። ሀብት ለኔ ሰው በሚወደውና በሚፈልገው ነገር ውስጥ በነፃነት ሲኖር ነው። ገንዘብ ነፃነትን ከነሳ፣ መኖሪያ ነፃነትን ከነሳ፣ አለባበስ ነፃነትን ከነሳ፣ አመጋገብ ነፃነትን ከነሳ you are not rich ሀብት ባለጸጋ አይደለም ማለት ነው። ኦልሞስት የምትወደውን ነገር ነው የምታደርገው። ምንድነው ኢንጂነር ቤት ነው የመጣሁት? የሆነ ወይስ ሙዚቀኛ? እኔ ቤት ነው ሙዚቀኛ ቤት ነው። በጣም ነው ሲብለው ያ ጭቅላት ተዝናናለ። በመጽሐፍ በሙዚቃ ብዙ ሰከንዶች ነው የቆምኩት የምር እየሰማውና። አዎ የት ነው ምናምን ስል እላይ መኝታ ቤት አሉኝ። እሺ ይቺ ክፍላው ነው የሙዚቃ ክፍል ነች። ሞርዚ ነው ማሳልፈው። ምንድነው አነባለሁ። እሺ ስራዎች ዲዛይን ካለ ዲዛይን እሰራለሁ። እሺ ወደ እንትን አረጋለሁ። ሲደብረኝ ደግሞ ሙዚቃ እጫወታለሁ። እሺ ከዛ ደግሞ እንትስል ተኛለሁ። ተኝቼ ደግሞ አንዳንዴ ቲቪ አያለሁ። ማለት መኝታ ቤት እዚች ነች። This is my የምር ነው። አዎ ተው። ለምን ነው መሬት ላይ? መሬት ነው የምወደው። አክቹአሊ አዎ ትንሽ ግራውንድ ያደርገኛል። አዎ እና መሬት ላይ መተኛት የምወደው ያው የሚያስደስተኝ ነገር ነው። ሁለተኛ ደግሞ ወደ ውጪ ደግሞ የሚታየው በደንብ ቪው ወደዚህ ጋር ትንሽ ጠበብ ያለ ሩም ወዳለሁ። ሌላኛው መኝታ ቤቶችን ስታያቸው ሰፋፊዎች ናቸው። ብት ኤሌክትሪስ ወል ለምን ማለት እንዴት አሁን እኔ እኮ ኑሮ በእናት ግራ ገብቶኝ ነው። ጠይቅ። በጣም ይቅርታ። ችግር የለውም። በጣም ይቅርታ ደጋግሜ ስለምጠይቅህና ላይፍ በጣም ሲምፕል ሆነብኝ። ኦፍ ኮርስ አክቹአሊ አሁን የዕለት ተዕለት እንቅስቃሴን ብታየው ምንድን ነው የምታደርገው? መተኛት ነው አንዱ። የት ነው የምተኘው? ያው እንግዲህ የሆነ እንትን ምንድን ነው መኝታ ቤት ለሌክዥሪ ነገሮች ምንድን ናቸው የሚያስደስት እሱ ነው ቢሆን። አይ ብዙ ቦታ የምታየው እኔ ደግሞ ይሄ ነው የሚያስደስተኝ። ኖርማሊ ያው መጽሐፍ አካባቢ ላይ ሲሆን ምናምን ሙዚቃ መሳሪያዎቹ አካባቢ ሲሆን እንደዚህ እንደዚህ ያስደስተኛል። የሆነ መኝታ ቤት አሁን ባለሀብት ቤት ኤክስፔክት ያደረጉት የሆነ ጃኩዚ በዚህ ጋር የሆነ በዚህ ጋር ጃኩዚ በዚህ ጋር ክሎዜት በምናምን አለ። እዛ ግን ማን ይገባሉ? በብዛት ይሄን ነው የምጠቀመው። ዛሬ ግን አንተ ስለመጣ እኮ ስንበላለን። ኧረ እባክህ እንዲህ ሌላ ቀን ነበረ እንዴ? ሌላ ቀን ብዙም አይደለሁም። ለምን ምሳ ላይ ነው የምበላው? ምሳ እበላለሁ። በቃ ሴት አሁን እንግዲህ ተመልካቾች የሚጠብቁት ነገር አለ፣ ግን ያው ቢጃይ ደግሞ ይሄ ነው ላይፍ፣ ይሄ ነው ተመልካች። ምንም ማድረግ አልችልም። ላይፍ ይሄ ነው በቃ። ሰው አሁን ቀጥ ወዴት ነን? ቁርስ እንብላ። መጀመሪያ ቁርስ ይበላል። ኦኬ፣ ከዛ ልብሳችን ለባብስ እሺ፣ ወደ መስሪያ ቤት እንሄዳለን ማለት ነው። በጣም አሪፍ። እንሄዳለን ወደ መስሪያ ቤት። በጣም አሪፍ። ቴንክ ዩ። እሺ ቁርስ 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 ይላል በቃ ሀገራችን እንጀራ። እስኪ በቃ ጤፍ የራሳችን ነው ታውቃለህ? የራሳችን ማለት ይሄ ከፋርም የሚመጣ ማለት ነው። እንዴት ማለት እንዴት? እኔ አሁን ይሄን ኤክስፔክት አላደረግም። በእርግጥ ነው ተመረጠ ከድሮ ጀምሮ ያው
بيتسب مريت على تلك مريت منا إيشي يا إرشانو نتكلم بس هذا ما نتلاقيه نجاروش جن بتدا ببزات بتعيف لين نتمنى نرجعه نا بمقف راسه تشين تشيلنا بيسوي كفاف على المالش بيسوي كفاف على الله عندي نومي ترس عند إيشي نا ما زرقوا بتشان أسر ليجنا لا كله ما almost راسه نشالن إيشي نا يدي اللي جوشي دمو حاس دستان እሺ ከዛ ያጉት ልጅ ያጉት ምናምን እንደዚህ እንደዚህ ቢባሉ ብዙ አለና ስለዚህ ይሄ እናንተ ፋሚሊ ውስጥ ያለ እያንዳንዱ ሰው ጤፍ አይገዛም አዎ እንጀራ ቦጥ ነው ወደው በዛት ይሄ ፈረንጅ ምግብ ምናምን ምን ማይመቸኝም ስለዚህ ተምርጡ ምግብ ምንድነው እንጀራ በዶሮ ወጥ እንጀራ በዶሮ ወጥ ከዛ ጣላ ጣላ የምር ነው አዎ እንደው እንትን አባባል አለ እሺ የዳ ዳ ዶሮ በልቶ ውሃ ይባላል ዶሮ በልቶ ጣላ ነው አዎ ጣላ አይ እኔ አሁን እንግዲህ ቢጃይ አሁን እንግዲህ ተመልካቾች እናንተ አግዙኝ ያው ባላብቱ ቢጃይ እየተባለ ነው እየሰማን ያለ ነውና እምትነግረኝ ነገርና አንዋኗር ትንሽ ይሁን ያብታም ኑሮ የሚባል ይሁን ያብታም ኑሮ ግን ምን አይነት ነው ሰው አሁን ያብታም ኑሮ የሚለው ምንድነው ባው እንግዲህ ዲፋይን ማለት ነው ሀብት ለኔ ሰው በሚወደውና በሚፈልገው ነገር ውስጥ በነፃነት ሲኖር ነው ገንዘብ ነፃነትን ከነሳ መኖሪያ ነፃነትን ከነሳ አለባበስ ነፃነትን ከነሳ አመጋገብ ነፃነትን ከነሳ ያው not rich habt balezagar allem almost mitodew neger num taregu selezi yemodew neger he no yanen neger num taregu ejje yemizegnawun yahal num tbelaw yemtizaw ejje yemizegnawun yahal kasarah bwala lelaw demo something yantam malalem ye systemu no miwono selezi lene lifestyle he no yemtodew bicha manor saw selenegaw ያቀዳል እንጂ ብዙ መጨነቅ ያለበት አይመስለኝ ስለ ጭንቀት ነው ያወራሁት እሺ እንደው በመጽሐፍ ቅዱስም ብታይ የለት እንጀራት ነው የምትጠየቀው ክርስቲና አብዛኛው እንቅስቃሴ በፈጣሪ እጅ ላይ ያለ መሆኑን ሲያመለክት እሺ የሰማይ ወፎችን ያመለክታል አርሱም ይላል የምድር አበቦች አይፈትሉም ይላል ግን እንደ ከሰለሞን በላይ ይለብሳሉ አ almost ያ ነው ስታይሉ ስለዚህ እኔ ከዛ ነው ኖርማሊ የኖርኩበት ማህበረሰብ ይሄን ነው ያስተማረኝና ቤተሰቦቼ ይሄን ነው ያስተምሩኝና just ለታዊ የምታገኘው ነገር አመስግነ መኖር ነው ለምንድን ነው ጭንቀቱ የሚመጣው ነገር እዚህ ጠረጴዛው ሁሉ እሺ ምን ነገር ይዟል አለ ሰርቭ ያረጋ ነው ያ በእኛ በምን በላበት ሌብል ላይ ነው ያለውና ያ አራት ነገር አለው እሺ እ ጠረጴዛ አንደኛው ግሩ ኮሙኒኬሽን ነው እሺ ምንድነው እኔ መፈልገው ወይስ ማህበረሰቡ ምንድነው የሚፈልገው ፋሚሊው ምንድነው የሚፈልገው አንዱ ያን በመጠን ማወቅ ነው አንደኛው እሱ ነው አንደኛው ደግሞ ቦዲ ነው እሺ ምንድነው ጤናማ ነገር መብላት አለበት ኦኬ ፕላን ደዚ ማለት ነው እሺ ከሆነ ማለት እሺ እሺ ሁለተኛ ደግሞ ኤክሰርሳይዝ ማድረግ አለበት ቦዲ የሚፈልገውን ኤክሰርሳይዝ ያስፈልጋል የሚፈልገውን ምግብ ያስፈልጋል ሶስተኛው ነገር ደግሞ ስፒሪቹአሊቲ ነው ስፒሪቹዋል በምንም መመን ግን የሆነ ስፒሪቹአሊቲ ቢኖር ጥሩ ታምንበት ያስፈልጋል ለምታምንበት እና ቱ ማች እንትኑ ጥሩ አይደለም ዜሮ ጥሩ ስራ የተመጣ ነው ያስፈልጋል ነው ሌላኛው ደግሞ ወርክ ነው ስትሰራ ቱ ማች ወርኮሊክ መሆን የለበትም too much lazy መሆን የለበት መጠደኛ ስራ ነው ስለዚህ አራት የተስተካከለ እግር ያለው ጠረጴዛ አይነት ህይወት ይኖርሃል ግን አንዱ ቢረዝምስ ይሄ መቀበጥ አይችልም ባላንስ ስለዚህ ይሄኛውን ለማስተካከል አንዱን ትቆርጣለህ ወይ ሶስቱን ታሳድጋለህ ነው ዋው ስለዚህ መጠደኛ ህይወት ማለት ይሄ ነው ለኔ ነፃነትን ያው ከቤተሰብ ነው የለመድ ነው አንሰነ ኖር ኦልሞስት ኮሚናል ሊዮን ህይወት ነበር ብዙ ነበር የኛ ቤተሰብ ሰው የሚኖር ብዙ አይነት ሐሳቦች አሉ የሐሳብ ነፃነት አለ እሺ ግን ስርዓት አለ በዛው ስነ ያደግነው አባታችን ደግሞ በጣም ሞር ዘመናዊ የሚባል አይነት ሰው ነው ያው የውጭ ሀገር ሰው ነው እንደው ያደረ እንደው ነውና አ ኢሶሎጂካል ኤንድ ምናምን ብዙ እንትን ነው
سو لا ህይወታችን የሚጠቅመው አይነት እንድንይዝ ያረጋል እንጂ ኤክስትራ ነገሮች ላያችን ላይ እንደ ኤሊ ድንጋይ ተጭኖብን እንድንኖር አላስተማረን። እና ላይ ያው በኤሊ ምናልባት ለፕሮቴክሽን ይሆናል ነገር ግን እኛ ኖርማሊ ከኛ ከመንፈልገው በላይ የሆነ ነገር ላያችን ላይ ከተጫነ እሺ ኦልሞስት እኛ አይደለንም የሚል ፍልስፍና አለው። ስለዚህ ሰው ለመሆን ከፈለግ ሰው ለሚያስፈልገው ነገር ብቻ ነው የሚያስፈልገው። ያ ደግሞ እኔ ስመርጠው ወይ ደግሞ የኔ ቤተሰቦች አንዳንዶቹ ስታቸው ተመሳሳይ ናቸው ስንመርጠው ኦልሞስት ላይፍ ስታይላችን እንደዚህ ነው የምንፈልገውና የምንወደውን ብቻ ያደርግን ነው እንደው። ያ ደግሞ ኦልሞስት ብዙ ጊዜያችንን እኔ አሁን ጸጉር ቤት ብዙ ጊዜ አላ ጸጉር ቤት ብዙ አት ይድማ ለስ ጊዜ ይደረግ ግብና ባመት ቢቢ በስስቶራል ስስቶራል ካት ተጣጣባለት ተዋል እንደዛ ነው ኖርማሊ። አንተ በደንብ አላበላው ምን እንደይሉ በደንብ አረ አንተ በደንብ አልበላት ምን እንደይሉ ወሽ ሶ ለአዲስ ኦዲየንሶቻችን ቢጃይ ማን ነው የሚለውን ትንሽ ነገር እናውራቸው። ቢጃይ እዚ አጋቂ ነው የተወለደው እሺ እና እናቴ ኢትዮጵያዊ ነች አባቴ ህንዳዊ ነው። አባቴ አቃቂ ጨርቃ ጨርቅ ፋብሪካን ይዘውት የመጡት አንዱ ናቸው የንጉሱ ሼር የነበረባቸው ንጉስ ማለት ነው። አቃቂ ጨርቃ ጨርቅ እና ህንዶች ግቢ የሚል አለ እዛች ስር አቃቂ ጨርቃ ጨርቅ አካባቢ እና የዛ ልጆች ነን። እናቴ ብዙ ልጆች አሏት ከፋዘር አባቴ ደግሞ ሌላም ቦታ ልጆች አሉት እና ያየር ምናምን እንደ የቢዝነስ እንትን ስላለው እሺ። እና በዚህ አይነት ፋሚሊ ውስጥ ነው ነው አባታችን የሂንዱ ሃይማኖት ተከታይ ነው ሂ ፕራክቲስ ኢት እና በጣም እንትን ነው። እናታችን ደግሞ በጣም ጠንካራ የሚባሉት ኦርቶዶክስ አይነቶች ነች። አሁንም አለች አክቹአሊ ሀዘሬ ሞቷል። ዩኒቨርሲቲ ጅማ ዩኒቨርሲቲ ነው የኤሌክትሪካል ምህንድስናና የማስተርስ ደግሞ የቢዝነስ አድሚኒስትሬሽን እዛው ከዘ ሴም ዩኒቨርሲቲ ላይ እንትን ያልኩት የተለያዩ ስልጠናዎች አሉ እና ብዙ ጓዝ አለው አለም ላይ በጣም ብዙ ቦታ አለው ጓዘው እነዚያ ኤክስፒሪየንሶች ናቸው። ፋሚሊያችን ኦልሞስት እናቴን ጨምሮ የቴክኒክ ሰው ናቸው ማለት ይቀላል ምክንያቱም ያ የፋዘር ኢምፖዚሽን ይመስለኛል። ስለዚህ እኔ ኢንጂነሪንግን የተማርኩት እና በኢንጂነሪንግ እንትን ውስጥ ገብቼ ነው ቢዝነሱን እየሰራ ያለሁት እና ማሽነሪዎች ማምረት የማሽነሪ የኢንዱስትሪዎች ማማከር ኢንጂነሪንግ ዲዛይኖችን መስራት የመሳሰሉት ቢዝነሶቼ ናቸው። ኦልሞስት ብዙ ኮምፒቲሽን የሌለበት ቢዝነስ ነው እና ያ ነው ሰክሰስፉል እየሆንክ እንድትመጣም ያደረገው ባጭሩ ይህንን ይመስላል። በጣም አሪፍ ቴንክ ዩ። እኔ የምለው በሸሚዝ ኦር በሱፍ ብዙ አይቻላል ኦልሞስት 99% አለባበስሽ ቲሸርት በእንደዚህ አይነት አለባበስ ምቾት ስለሚሰጥህ ወይስ ስታይልህ ነው? ምን ስታይል ምንድን ነው? ስታይል አይደለም ምቾት ነው የሚሸጠኝ። ስታንኳኳ እኮ የሆነ መስሪያ ቤት ሄደህ አይ አትገባም እኮ ልትባል ትችላለህ። በቃ አለባበስ ነው ይገምታል። በእርግጥ እኔ የምሄድበት መስሪያ ቤቶች ኦልሞስት ሀሳብና እውቀት ምናምን እንትን የሚያደርጉበት ቦታ ስለሆነ የዛን ጊዜ ኤንጌጅ አደርጋለሁ። ነገር ግን እንደዛ አይነት ቦታ የሚፈልጉበት ቦታ ውክልና ያላቸው ሰዎች አሉ እነሱ ናቸው የሚሄዱት። ኤንጌጅ አላቀም ውክልና ነው። ገጠመኛል ካለባበስ ጋር ተያይዞ በጣም ብዙ ገጠመኛል። አንድ ጊዜ ቢሮ በጣም በስልክ በጣም ሊያገኘኝ ፈለገ። ትልቅ ሰው ነው እሺ ትልቅ ፋብሪካ ነው የሚከፍተው እና ቢሮ መጡ። ከዛ በኋላ አስገቧቸው ቢጃይ ጋር ብለው ከገቡ በኋላ ወጭ ካሉ በኋላ ዝም አሉ። እሺ ምን ልታዘዝ ምን እናውራ ምናምን ስላቸው አይ ቢጃይ ነው እንፈልገዋል ቢጃይ ፈልገው። ከዛ ሳቁና እሺ ችግር የለውም ምን እንደኝ ምናምን ስል አይ ባታሾፍ ጥሩ ነው ቢጃይ እንጥራለን ስለሆነ እኛ ስንት ጊዜ ከስንት ቦታ ተጉዘን መተን እዚህ ስንደርስ እንትን ተሱ ነው እንፈልገው። ኦኬ እና ብዙ ጊዜ እንደዛ አይነት ተገጠመኞች በብዛት ነው ያሉት አክቹዋሊ እንደዛ ያለ
انا سلام نو من دمنو ميسرو زي تلال انتوناچ ناتشو ما هندسوچ ناتشو ديزاين نو ميسرو تي بلانت ديزاين دمتايو اكويبمنت مان بلانت ديزاينوچ ديتايل يسرالو ከዛ ይሄን ካለቀ በኋላ ወደ ማኑፋክቸሪንግ ይላካል። ይሄ ምንድነው ማለት ሙዚቃ ሞዴሎች ናቸው የሚሰሩት እዛ ጋር በቪዲዮ የበታቸው ነገሮች ሲወጡ ኦልሞስት ምን እንደሚመስሉ ደሞ ኦልሞስት አሳነሰው ሞዴል ሰርተው እናምን ያያሉ። እኔው ለሞዴል ያህል ነው እንጂ ብዙ እንትን አይደሉ ገና እየሰሩም ነው። እንትን ያያሉ አምባሻ ምንድነው? አዎ ይሄ እንትን ሽልጦ ሽልጦ ነው አይደል የሚባለው? ፎቶ አንስተው ነው ጊፍት ነው? አይ ጊፍት ነው ጊፍት ነው ከስኩል ሚል ኢኒሼቲቭስ ወይዘሮ ፍራይለም ሶስ ፋብሪካ ከስታና ነው ፍራይለም ሽባባ ኦኬ የጂጂ ህት እሺ ኦኬ ብዙ ነው የሴልስ ቢሮ ኢንጂነርስ ኳርተር ነው ምንለው ሴልስ ኢንጂነር ምን እየሰራ ለከስተመሮች ስለ ንግዱ ስለ ቴክኖሎጂው ስለ ምናምን ማምን የሚያስረዷቸው እነሱ ናቸው። ምንድነው ቢሮአችሁ ሰፊ ነው? አይ ያው ግዴ መቼም ሰላም ማርታ ተባላለች የኛ ማናጀር ነች። ደና ጎበዝ ማንዲስም ነች ኤሌክትሪካል ማንዲስ በባለሙያ ነው የሚመረው ነው እነን ድርጅት ያሳነች እና አንድ ወለድኳት የምለው የሊደርሺፕ እንትን ሷነች ምሳሌ በጣም ጎበዝ ነች። ምን ተማርሽ ከቢጄ? ብዙ ነገር አመራር ሊደርሺፕ ከሰው ጋር ያለው ኮሙኒኬሽን ስኪል ከከስተመሩ ጋር ከሰራተኛው ጋር ያለው ቅርርብነት ላይ እንደ ፋሚሊ ነው የሚያራርትና እሱ አቀራረብ ለታማሪ መቼ ነው የራስሽን ድርጅት የምትመሰርቺው? እሱ ነው እንግዲህ አሁን እዚህ በጣም ለየት ያለው ነገር ብዙ ድርጅት ሰራተኛ እንዳይወጣበት እንዳይለቅበት ነው የሚጠነቀቀውና የሚፈራው። አንተ ደግሞ መቼ ነው ወተሽ ራስሽ የምትጀምሪው ይልክ ነውና ለየት ነው እሱንም የምትሰራበት ሲስተም ራሴን ደግሞ ወደ ሌሎች ካስተላለፍኩ በኋላ ራሴን ተማራ ሰው አብቅተሽ ባንቺ ቦታ ከዛ ደግሞ እንደዚህ ይላል። ምንድነው ቤጃ ላይክ አሁን አንተ እንዳል ከሰራተኛ ለያት ምን የት ይገኛል? በጣም ከዚህ በላይ ብላት የት ይገኛል? አዎ ሰው እንዳይለቅበት ነው የብዙ ድርጅት ፍራቻ። ሰው ይለቅብኛል ወይ ደግሞ እንዳይለቅበት በሆነ በሆነ መንገድ ማያዝ ነው ሰራተኛ። አንተ ደግሞ ወጣቶች ወጥተው ራሳቸው ነገር እንዲሰሩ እሺ ቢጃይ የት ነው ያለነው አሁን? እኛው ማርኬቲንግ ዲፓርትመንታችን ነው ማርኬቲንግ ኦፊሳችን ነውና ዋው ሰፊ ነው ያጭ እንትን ነው ናስቲ መከመት ወጀናውራ የሚታዩ ነገሮች አንዳንድ ነገሮች ያያዩሽ ነው እና ያጭ ሞርኒንግ ሚቲንግ ብዙ ጊዜ እዚህ ነው እናካሄደው ሰራተኞች ጋር ዛጋ ሰው ያያዩ ነው። ሰላም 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 እንዴት ነህ? ማን ነው እንዴ ራስህን አስተዋውቀው። ሳናስፈቅደው ሆነ ቁጭ አለ። አንተ አስተዋውቀው አንተ አስተዋውቀው። የኮሙኒኬሽን ዳይሬክተራችን ነው ሚካኤል ይባላል። የድሬዳዋ የደንግጎ አይደለማ ደንግጎ ልጅ ነው። ኦ የድርጅት ስሙ ቢጃይ ኢትዮ ኢንዱስትሪያል ኢንጂነሪንግ ሶሉሽንስ ፈራስ በስም ነው። ስሙ የቢጃይ ህንድ ስም ነው። የህንድ ስም? አዎ። ስለዚህ ቢጃይ የተባለው እዛ ነው። ኢትዮ የቀላቀልናት ኢትዮጵያዊ መሆናችን ለማሳየት እንዲያሳይ ነው። እስኪ ስለ መለስ ብለን እናስታውሰው ጅማሮ እንዴት ነበር? ኦኬ ያው እንግዲህ መቼ ብዙ ሰዎች ከ10000 ብር ተነስቼ ያገኘው ምናምን ይላሉ። አሁን እናገሩ ይያሉ እንት ይላሉ። ተመሳሳይ ነገር ነው። ምንድነው ብዙ ጊዜ ኦልሞስት ችግርህን ስለምታስታውሰውና ያ በጣም እንትን ላይ ላይ ጥሎ ስለሚያልፍ ያንን ነው ከዚህ ተነስቼ እዚህ የሚለውን እንትን የሚያደርገው። እኔ በርግጥ በጣም ብዙ ቦታ ተቀጥሬያለሁ እና ያ ብዙ ጉልበት አስተቀጠር ሲቪ ማዞር ልምድ ነበር አይደል? አዎ። ዝም ብለ ታዞራለ ብዙ ቦታ ከመግባት የተነሳ በትንሹ 4 ሰዓት ነው አንድ ቦታ የሰራሁት። በትልቁ ሰው 7 ወር ነው በኔ ታሪክ። ቆይ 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 ተቀጥረ ተቀጥረ ከሰራሁባቸው ስራ ለቃል መስሪያ ቤት በ4 ሰዓት ውስጥ ለቀቅ ያቃለው በ7 ወር ነው የመጨረሻው ትልቁ የሚባለው። 4 ሰዓት እንዴት ማለት ገብቻ አይቼ ነገሩ ምናምን ከዛ በኋላ ትቸው አልተመቸው ተቀጥሬ ማለት አለ መመቸት ሳይሆን በቃ ሲስተሙ
የድሮ ሰዎች የሚሰሩበት ፋብሪካ ነው እና በጣም በራሳቸው ወይ ነው የሚያመርቱት። የቴክኒክ ማናጀሩ ነው እዛ ገብቶ ሳይንስ እና አዳዲስ አስተራሮች ዴቨሎፕ ለማድረግ እንትኑን የሚረብሸው መሰለኝ። በአራተኛው ሰዓት ወጣው በአራተኛው 15 ቀን አንድ ወር ሁለት ወር ምናምን በጣም ብዙ አለ። እስቲ ዝም ብዬ የራሴን ስራ ስራ ብዬ ተነሳው። ከዛ በኋላ ያው ከቤተሰብ አጠየቅም ብዙ ጊዜ ራሴንም ስለምትፈትሸው ማለት ነው እንጂ አቅሙ እኮ ይኖራል። አዎ ብለ ያው እንትን ታደርጋለህ። ትልቁ የገንዘብ ሳይሆን የስኪልም ጉዳይ ራሱን የቻለ ነው። ያንን ያደረግነው መጨረሻ ላይ 15000 ብር አንድ ጓደኛ ያለውና በቃ ቢዝነስ ለምን አንሰራበትም ኤሌክትሮሜካኒካል ኮንትራክቲንግ ምናምን ብለን 15000 ባለን እሱ እኔ አልሰራም አንተ ሰራበት እንጂ ምናምን አለ። ፌድ አፕ አርጓል ሁለቴ ይወድቋል እሺ ቢዝነሱ ማለት ነው። ሶ እኔም ስጀምር ኤሌክትሮሜካኒካል ኮንትራክተር ለመሆን ብቃት ማረጋገጫ ይጠይቃል። ብቃት ማረጋገጫው ሰፊ ቢሮ፣ ኮምፒውተር፣ መኪና ምናምን ይጠይቃል። እንግዲህ 15000 ብር ይዘህ ብቃት ማረጋገጫ ማውጣት አትችልም። ስለዚህ አትሰራም ማለት ነው። ለውቀት ቦታ ላይኖር ይችላል። ሶ ሳይው በቃ አልሆነም። ክፍለ ከተማ ሄጄ አንድ መመሪያ ሰጡኝና ሳነበው ብቃት የማይጠይቅ ስራ አለ። በጣም ይገርም። ብቃት የማይጠይቅ ስራ የኢንዱስትሪና የኢንጂነሪንግ የማማከራና የእንትን አገልግሎት ብቃት አይጠይቅም የዛን ጊዜ። እሺ ከዚህ እሱን ነው ብዬ ታግዬ እንደምንም 15000 ብሯ ባንክ ስቴትመንት ከዛ ውስጥ አወጣለሁ ንግድ ፍቃድ ለማውጣት። እሺ ከዛ ላይ 11000 ብሯ ነው ወጪ ቢሮ ባዶ ጠረጴዛ ምናምን የሌለው ቢሮ አንድ ኮምፒውተር ብቻ ላፕቶፕ ነው ያለኝ የድሮ ላፕቶፕ ነሷን። ከዛ በኋላ ቲን ምናምን እንደዚህ እንደዚህ ታወጣና ስትሄድ አሁን ደግሞ እንደ ብቃት ይጠይቃል አሉ። ተከራክረህ ምን ብለህ ቻሌንጅ አድርገህ ያንን ንግድ ፍቃድ አወጣ። ከዛ በኋላ ነው እና ልክ እሱ ስትታረግ ሰው አልቀጠርክ ምን አልቀጠርክ እንግዲህ ቢሮ ክራውም ይደርሳል ትንሽ ያሳቅቃል አይደል? እንደዛ እንደዛ ይላል። ግን ዝም ብለን ስንተሰናረክ አንድ የሚያቆኝ ህንዶች ነበሩና የሲድ ፕሮሰሲንግ ኤኩፕመንት እና ፋክተሪ እንፈልጋለን ብለው እዛን ጊዜ 600000 ብር የመጀመሪያው እንትኔ ማለት ነው ቢዝነሴ። አዎ የመጀመሪያው ቢዝነስ 600000 ብር። ምን ሰርተን ነው እሷን ማለት ነው ሲድ ፕሮሰሲንግ ፕላንት ምን ለዋለ ይሄ እንትን ነው እሱን ሰራው በአጭር ጊዜ ውስጥ። ይሄ ማለት ከውስጥ ያለው አንሎክድ የሆነ ካፓሲቲ ሆነ ማለት ነው። በፊት ሎክድ የሆነ ካፓሲቲ ይሄንን ለካስ መስራት ይችላልው የሚለው ነው። ስለዚህ ከዛ በኋላ አንድ የመርካት ድርጅት 8 ኢኩዊፕመንት ጨረታ ያወጣል። እሱን እንደምንም ብዬ አሸነፍኩ ተጫረጥኩ እሱን አሸነፍኩ። ካሜካ እንትን ያሉኝ ወርክሾፕን ያልነበረም ወርክሾፑን ሊዛረኩኝ እንደራሴ ከዛ ዛው ሰራ እንትን አለ። ተነጋግረን ስለነበረ ሌላ ኢኩዊፕመንቶችን ለመውሰድ ይሄኛውን ቶሎ መጨረስ አንዱ ስለሆነ ቶሎ ጨርሼ ደግሞ ሌላ ተጨመረ። በቃ እያለ እያለ ሄደ በቃ ገሰገሰ። ዳት ወዝ ማይ ስታርታፕ። እና አሁን ማሽነሪዎች ሰው እየመጣ የሚያሰራህ ደረጃ ሳይሆን አሁን ሰዎች እየመጡ ነው የሚያሰሩት። አንድ እሱ ነው። ሁለተኛው ሌላኛው ስትራቴጂያችን ደግሞ አዳዲስ ፕሮዳክቶች ላብራቶሪ ላይ እንሰራና ይሄንን ነገር የሚሰራ ማሽን አለን ብለን ደግሞ ፖስት አደርጋለሁ። ሰው ተረባሩ ይወስደዋል ማለት ነው። ስለዚህ ዌር ሜከርስ ማሽን ሜከርስ ነን። ፕሮዳክት ዴቨሎፕመንት እና ላብራቶሪ ነው። ከዚህ ጥናት ይነሳና ዲዛይን ይደረጋል። ከዲዛይኑ ደግሞ ወደ ፋብሪካዎቹ ይበተናል። ከፋብሪካዎቹ ተመርተው ደግሞ ወደ ቴስት እዚህ ቴስት ላ እንትን ነው ሾፕ ነው ምንለው እዚህ መጡና ቴስት ቴስት ተደርገው ኦልሞስት ያንን መስራታቸውን ሲረጋገጥ ዴሊቨሪ ይደረጋል ማለት ነው። እንደምታዩ እኛ ጋር በጣም ብዙ እንትን ልጆች አሉ የሚሰሩ እነሱን የሰለጠኑትን ራሳቸውን ችለው ንግድ እንዲከፍቱ እናደርግና የኛ ኢኩዊፕመንቶችን እያመረቱ እንዲያቀርቡ ማድረግ የኛ እንትን ነው። በጣም አቀለለው። ስለዚህ አንድ ትልቅ ፋብሪካ ለመገንባት ከ22 ቀን ጀምሮ መውጣት ይችላል ማለት ነው።
አሁን ምንድን ነው የዛ ቴስት ሾፕ ላይ ያያችሁት አይነት ሲሰራ የነበረ ያልተገጣጠመ ነው የ78ኛው የእንሳት መኖ ማቀነባበሪያ 78 በዚህ ሞዴል 78ኛ ኦልሞስት ይሄንን ማሽን አንድ ሰው ነው የሚቆጣጠረው ወይ አንድ ሰው ነው የሚሰራው በጣም ደሞ ብዙ የሰው ኃይል አይፈልግም ምንም በቃ በአንድ ሰው ነው የሚሰራው በስንት ቀን ነበር ይሰራል ያልከኝ ይሄ በ22 ቀን ነው አንድ ምርት እኛ ጋር የሚያልቀው ይሄ ሙሉ አምርቶ ገጥሞ ምናምን 22 ቀን ማምረቻና ማንተ ማረገ ነው እዚህ ጋር ሲገጠም 5 ዴይስ ነው የሚፈልገው እና ይሄ በ30 ኩንታል በሰዓት ያመርታል ማለት አንድ አይሱዙ በሰዓት አንድ አይሱዙ ያመርታል ማለት ከዚህ በፊት ያው የተለመደ ያው ከውጭ አይደል እንደዚህ አይነት ፋብሪካዎች ሲጀምሩ የሚመጡት ዋጋ ልዩነት ወይስ ምንድነው የናንተ ለየት የሚያደርገው የናንተ በርግጥ ሰው እዚህ ተመረተ ብሎ ያመን አይደለም የሚወስደው ከውጭ የመጣ ነው ኢትዮጵያን አይፈልግም ብሎ ነው እንትን የሚወስደውና ከውጭ ከመጣው በግማሽ ዋጋ ይቀንሳል እኛ አንደኛው እሱ ነው በተመሳሳይ ኳሊቲ ሲደመር ደግሞ ስፔር ፓርቶችና ጥገናዎች ድጋፎች ሲያስፈልግ አገሪቱ ውስጥ ስለሆነ ሰው አይቸገርም ወጪ ሲሆን ከውጭ አምጥቶ ምን ብሎ ማም እንደዚህ ነው የሚያደርገው አሁን ማሽን በተበላሸው ከውጭ ነው ሰውም ታስመጣው ምናልባት መማሪያ ከሆነ ለሌሎች ወጣቶች ዝም ብሎ ጀምሮ የግድ ፋብሪካ ካልገነባው እንደዚህ ሳይሆን something ተከራይተው ሊሆን ይችላል ምናምን ውስጣቸው ያለው እውቀት ኤክስፕሎር አርገው አውጥተው አንሎክ አርገው ካፓሲቲያቸው እንደሄዱ ነው እንትን ማረገው ሌላው ፊር ነፍ ፊር አለ ፍራቻ ያው ስንጀምር እኔ ያው ብዙ አልፈራም ስለነበር መሰለኝ ፊር አለና ፍራቻዎች ብዙ ጊዜ ወጣቶችን ወደ ስራ እንዳይገቡ ያረጋቸዋል ይሄ ኮሙሌቲቭ የሆነ ትራውማ አለ ለምሳሌ ንግድ ፍቃድ ባወጣ ገቢ መከፈል ስለማልችል በቃ ብሎ አንዱ ያኛው ትራውማ ይላል ከዛ በኋላ የሰራውት ነገር ሰው ባይፈልገውስ ገበያ ባይኖረው እሱ አንዱ ፍራቻ ነው የምሰራው ነገር እቃ ባይኖረው አሌላው ፍራቻ ነው ምናምን ነገር ግን በደንብ ባቀመህ ብዙ ነገር አጣጥመህና ፍራት የምታስወግድ ከሆነ እንት ነው ሁለተኛ ፍር ፍራቻ ባይ ፕሮዳክት ኦፍ ዩር ላይፍ ነው እንት ነው አይ ቲንክ ያንተ ይሄ ፕሮሰሱ ፈጣን ከመባሉት ማለት ያ ይመስለኛል 14 አመት በአዲስ ፕሮዳክት እዚህ ሀገር ላይ ባልተለመደ ፕሮዳክት አይነት በኢንጂነሪንግ በጣም ትግል የሚፈልግ ስኪል ዲዮን ለዛ ነገር ያለለበት ማህበረሰብ ባለበት ውስጥ ብዙ ለዚህ የሚመች ኢንቫይሮንመንት በሌለበት ማህበረሰብ ውስጥ 14 አመት ወደዚህ ጋር መምጣት በጣም ፈጣን ነው ዘ ፋስተስት ትራክ ነው የሚሆነው ምንድነው ሚስቱ አይ ቲንክ እንትን ነው ማይንድፉልነስ concentrate focus ዶኖ የሆነ ነገር ላይ መገኘት ነው እኔ አሁን ታክ ቴንክ ዩ ኤን ስራ ላቁም እሺ እብል በጣም ብዙ ዘንትኖች አሉ ሊያስቆሙ የሚችሉ በጣም ብዙ ፖሊሲ ጀምሮ እስከ መጨረሻ ቻሌንጆች አሉ እሺ እና እነዚህ ነገሮች ተቋቁመህና ማይንድፉል ሆነ የምትወጣቸው ከሆነ የማይሳካ ነገር የለም ይሳካል በነገራችን ላይ ሰዎች ለምን ያህል ጊዜ ቸገራሉ ብለ አስበታካል የሰው ልጅ ተቸግሮ ምን ያህል መቆየት ይችላል ከተርቦ አይደለም ያልኩት ተቸግሮ አንድ የሆነ ስራ ላይም ሆነ የሆነ ችግር ያጋጥማል እሺ የሆነ ነገር ላይ ሆነ እሺ ምን ያህል ጊዜ ቆያል መቆየት ይችላል ከባድ ጥያቄ ነው ታቃል አሁን ይሄን ነገር ከራስህ አንግል ታዋለ በዙሪያ ካሉ ሰዎች በብዙ መንገድ ታየዋለህና እንደ ሰው የሚለያይ ይመስለኛል እኔ አንድ ሰው ላይ ተቸግሮ ምን ያህል ጊዜ ቆያል የሚለው ሰውየው ነገሮችን የሚያይበት መንገድ ችግሮችን የሚፈታበት መንገድ ይወስናል ሶ በታይም ይሄን ያህል ጊዜ ማለት ይከብደኛል ኦኬ እኔ እንደዛ ነው ማስበው እንደ የሰው ይለያያል ብዬ አስባለሁ ያ ሰዎች ስራ ላይ ሲሆኑና ስራ ላይ ሳይሆኑ ብለን እንለየው እሺ ስራ ላይ ያሉ ሰዎች በጣም ተቸገረው ችግር የሚያልፈው ኦልሞስት አንድ አመት ውስጥ ነው ትሬንድ ይሄ ነው በአንድ አመት ውስጥ አንድ አመት በጣም ችግር ሊኖር ይችላል ከዛ በኋላ ይስተካከላል ምክንያቱም ምን መሰለ የኢኮኖሚ ወይም ደግሞ የመንግስት የፋይናንሻል ታይሙ ፊስካል ይሩ እስካልፍ እዛ ጋር ያላገኛቸው ነገሮች ያንተን ንግዶች የማይነኩ ከሆነ
ለአንድ አመት ልትቸገር ትችላለህ። ስለዚህ እሱስ በመታልፍበት ጊዜ ደግሞ ቀጥሎ የሚመጣው ደግሞ የተሻለ እንት ነው። ስለዚህ ብዙ ጊዜ ንግድ ላይ ያለ ሰው አንድ አመት ሚኒመም ይቸገራል። ሚኒመም ማክሲመም ከሁለት አመት ምናምን በላይ ይቸገራል። ስለዚህ የሚያሳየው ሰዎች አይደለም እኮስ ዳስ ቢዝነስ ላይ ያለ ነው ያለው። ሚኒመም ይሄን ያለ ነው የሚቸገረውና ማክሲመም ደግሞ 2 አመት 3 አመት ሊቸገር ይችላል። ግን ያ ምን ይፈልጋል? ልፋት ይፈልጋል። ቶሎ ቶሎ እጅ ያለ መስጠትና ነገሩን በጣም ተቆጣጥረህ እና ተቋቁመህ ማለፍ ይፈልጋል። ይሄ የ14 አመት ትሬንድ ነው ነገር። ስራ የማይሰራ ግን ሁሉ ጊዜ ነው የሚቸገረው። ያንተ የስራ ባህል? እኔ በቀን 5 ሰዓት ነው የምሰራው። 8 ሰዓት ነው የሚባለው በእኔ ካልኩሌት አድርጌዋለሁና በቀን ምሰራው ሰዓት 5 ሰዓት ነው። ይሄኛው 5 ሰዓት ኦልሞስት ከሰራተኞቻችን ጋር ያለው ዲስከሽን፣ ከዲዛይን ቲም ጋር ያለው ዲስከሽን፣ ከማምረት ጋር ያለው ዲስከሽን፣ ሳይት ላይ ካሉ ልጆች ጋር ያለው ዲስከሽን፣ ከጥናትና ምርምር ጋር ያለው እንትን ነው ተከፋፍሎ ነው ያለው። ስለዚህ 5 ሰዓት እንደው በዛ ባይ ነኝ እኔ ለኔ። አረባከ አጣም ሳሪ አንደን ሰው ሀብታም ለመሆን ወይ ደግሞ የተሻለ ኑሮ ለመኖር የተሻለ ድርጅት ለመገንባት ሌት ቀን ሰርቼ ነው ከሁድ እስከ ሁድ 24 ሰዓት 7 24 ሰዓት ነው ይባላል። እንደዛ ሰርቼ ነው እዚህ ደረስኩት። ወይም ደግሞ ወጣቶቹ ሲመክሩ እንደዚህ መስራት አለባችሁ ይባላል። ያንተ የተለየ ሲስተም አለው? ላይክ 5 ሰዓት ወር የተወሰኑ ሰዓቶች እየሰሩ ግን ይሄ ውጤታማ መሆኑ ምንድነው ሚስተሩ? በነገራችን ላይ ማግኒቲዩድ ላይ ላይ ያለው ማግኒቲዩድ ወይ ፎርስህን በምትፈልገው አቅጣጫ ላይ የምታስቀምጥ ከሆነ በጣም ትንሽ ታይም ነው የሚፈልገው ለስራ። ለምሳሌ ወርክ ፎርስ ታይምስ ዲስፕሌስመንት ነው። በአንድ አቅጣጫ ሲሆን ስራ ይሆናል። በተለያየ ፐርፔንዲኩላር ሲሆን ጉተታው እንት ስለሆነ ስራ የለም ማለት ነው። አሁን ውስጥ ያለው ጎልህና ላይው ላይ የምታስቀምጠው ኢፈርት ቬክተሩ በጣም አላይን የሚያደርግ ከሆነ ባጭር ጊዜ ውስጥ ነገሮችን ታገኛለህ። ነገር ግን ዳይሬክሽን ጎልን በማታቀው ነገር ላይ በጣም ኢፈርት የምታከርከው ከሆነ በጣም ትልቅ ፓወር ወደዛ ራሱ የጎተተ ይዞ ይሄዳል። እንደዚህ ነው። አንድ አባት ሁለት ልጆች አሏቸውና ሁለት ወንድ ልጆች እና የኔን ሀብት የሚወርሰው ይሄን እንጨት በዚህ ጊዜ ውስጥ ፈልጦ የጨረሰው ነው ብለው ሰጧቸውና ይሉ። ስለዚህ አንዱ ዘንድሮ ይፈልጣል ይፈልጣል ይፈልጣል፣ አንዱ ደግሞ የሆነ ሰዓት ላይ ቁጭ ብሎ ይዘፍናል። ነገር ግን በጣም ብዙ የፈለጠው ቁጭ ብሎ የሚዘፍነው እሺ። እንዴት እዛ አባትየው ሲመጡ አይ የኔን ሀብት ማስተዳደር ያለበት ይሄኛው የሚዘፍነው ልጅ ነው፣ ምክንያቱም ብዙ በመፈልግበት ሰዓት ነው የፈለጠው ብሎ እንደዚህ። ያኛው እንዴት እኔ የለፋው እኔ ላቤን እንትን ብዬ እሱ እኮ ቁጭ ብሎ ሲዘፍን ነው የሚውለው ምናምን ብሎ ያ ልጅ እንትን ኮምፕሌን ሲያደርግ፣ እሱ ቁጭ ብሎ ሲዘፍን መጥረቢያውን ይስል ነበር፣ አንተ ግን በዱሉ መጥረቢያ ነው ገብቷል አይደለ ብለው መለሱላቸው። ስለዚህ ይሄ ምንድነው ወርክ ስማርትሊ የሚለው ነው የሚያዘው። ስለዚህ ኢፈርት አሁን ያንተን ኢፈርት ጎልህ ላይ በጣም ቴክኒካል በሆነ ስማርት በሆነ ወይ ካላስቀመጥከው በስተቀር ብዙ ጊዜና ብዙ ጉልበት ነው የሚፈልገው። እኔ ብዙ ጊዜ አንድ ፍልስፍና አለኝ የጠጣ ፍልስፍናው ሰዎች የሚፈሩት ቅሌትና ውርደትን ነው ወይስ ሞትን ነው ነው የኔ እንትን ቅሌትና ውርደት ወይስ ሞት? ቅሌት ማለት መቅለል ነው። እሺ። ውርደት ማለት ከነበረው ደረጃ ላይ መውረድ ነው። እሺ። ሰዎች ይሄን ነው የሚያስፈራቸው ወይስ ሞት ነው? እኔ ሞትን ነው የምፈራው። ቅሌትና ውርደት በጊዜና በቦታ ልታሻሽለው ትችላለህ። ገብቶሃል አይደል? አንዳንድ ሰው በቃ እኔ ድሃ መባል አለብኝ እንዴ ብሎ የሚገባበት ነገር ውስጥ አሁን ይህንን ፎቅ ቤት ውስጥ ስላለን አናየውም። ባይዘው አይደለም አናየውም፣ ስንወጣ ግን እናየዋለን። እግር ኳስ ለተጫዋቹ ከባድ ነው፣ ለተመልካቹና ለኮቹ ቀላል ነው። ላይፍ ውስጥ ኮች ነው መሆን ያለብህ፣ አሴ ኮች ነው ወጣ ብለህ ነው መገንዘብ ያለብህ። ስለዚህ ውርደትና ቅሌት ብዙ ጊዜ መቅለልና መውረድ የሚለውን ውሰደው፣ በሌላ እንትኑ ሳይሆን እሱ ሊያስፈራን አይገባም።
አንዳንዱ እንዴ ደሃ ኮንኩ ሚስቴት ተወኛለች ስለዚህ በሆነች ቦታ ተሸብቦ ይቀመጣል ደሞዝ ይተወረወረል ምትኖርበት ቦታ ተሆናለች ውስጥ ያለውን ካፓሲቲ አለው ካታደርገው እነዚህ ነገሮች ለማድረግ የማያስችል ቦታ ላይ እና ኔትወርክ ላይ ብዙ መቆየት ያለባ ይመስለኝ ስለዚህ you have to live it ቦታ እና ጊዜ ስትለውጥ ቅሌትና ትውርደትን ትለውጣቸዋል ሞትን ግን አትለውጥም በጊዜም በቦታም ልታስቀረው አትችልም አሁን ቅርብ ጊዜ የጀመርከው ብዙዎችን ያነጋገረ ጉዳይ ነበር ሐሳብ ላላቸው ስራ ለሚጀምሩ ሰዎች ሐሳባቸው አሳማኝ ሆኖ ከተገኘ 100 ሺህ ብር ለመስጠት ያበረታታ በጣም ብዙዎች እየተቀባበሉት ያነጋገረ የሚገኘውና ከኪስ ከራስ ነው ገንዘቡን መስጠዋል እንዴት ነው ምን መሰለ ከኮሮና በኋላ ኮሮና ያው እኔም በደንብ ደብድቦኝ ነው ያለፈው ኮሮና ሳምቲንግ ቻንስ በጣም የሚያሳዝን ሁለት ጓደኞቼ ሞተዋልና እኔ ነኝ የተረፍኩት አረባ ከነሱ እዚሁ ነው እዚሁ እሺ ሁለት ሶስታችን አንድ ላይ ታመምን ሁለቱ አለፉ ሳድ ኒውስ ነበር ለኔም ደግሞ ሳይኮሎጂካሊ ጥሩ አልነበረም ስለዚህ ከዛ በኋላ ስደን ለራሴ ቃል የገባሁት I have to die in pity ነው ወጣቶች ሎክድ ካፓሲቲ ያላቸው ትምህርት ቤቶቻችን ሎክ አርገው ነው የሚያመጣቸው ግዴታ ፕራክቲካል አይደሉም ስራክሲ ገቡ ነው አንሎክ የሚሆኑት ብዙዎቹ ግን ያን ሁሉ ጆርኒ ከመሄዳቸው በፊት ግን ራሳቸውን አንሎክ ማድረግ ይችላሉ ወይ በህልማቸው በድሪማቸው ብለን ያሰብነው እንት ነው ያንን ጨረስን ከዛ በኋላ አይዲያ ካላቸውና አንሎክ ከተደረጉ በኋላ ሲድ መኒ ያስፈልጋቸዋል ሲድ መኒ ስናይ ደግሞ አክሰስ ቱ ካፒታል አብዛኛው የባንክ ሲራ ሲድ መኒ ምንድነው ፍሬ ምንድነው ኢንቨስትመንት ላይ ትንሽ ገንዘብ ያስፈልጋል ወይ ደግሞ ምንድነው አንድ ገበሬ ማሳው ለመዝራት ትንሽ ዘር ነው የሚያስፈልገው አይደለ ስለዚህ ማሳ ብለ አስበውና አስተሳሰባቸው ለሱ ትንሽዬ ገንዘብ ያስፈልጋቸዋል ማለት ነው ያንን ገንዘብ ለማግኘት አብዛኛው የኛ የፋይናንስ ተቋማቶች ዩሮ ሴንትሪክ ናቸው European centric የሆነ የbank system ስላላቸው ምንድነው የሚሆኑት በቃ ሐሳባቸው ካረጀ በኋላ እሱን ካገኙት ነው ከምንም በኋላ ነው ገንዘብ የሚያገኙት ያረሞ እንት ሊያረጉ አይችሉ ኦኬ ይዘውበት አይችሉ ስለዚህ ይሄ ነገር ትክክል አይደለም ብዙ ወጣቶችን ከስራው ውጪ አርጓል በያሰብኩና ሐሳብ ካላቸው ልጆች ሌሎች ሀብታሞችና ሌሎች ሰዎች እስቲ እንዴት ማሰብ ይችላሉ እርዳታ ከመይሰጡ ለሐሳቦቻቸው ሲድ መኒ ቢሰጧቸው ብዙ ሆኖ አይደለም እኮ ሲድ መኒ ቢሰጧቸው ሐሳቦቻቸው መተግበር ይችላሉ የሚል ሐሳብ መጣ አለ 3 ወር የሚቆይ የ100 ሺህ ብር ቀጣይ የሆነ ጊዜ 500 ሺህ ብር ከዛ መጨረሻ ላይ 1 ሚሊዮን ብር በየምን ያህል ጊዜ ሆኖ 100 ሺህ ብር በየ 3 ቀኑ አሁን እየሰጠን በየ 3 ቀኑ 100 ሺህ ብር ሰጣለሁ 100 ሺህ ብር ሰጣለሁ ከዛ የሆነ ጊዜ አንድ ሁለቴ 500 ሺህ ብር ሸልማለሁ ከዛ የመጨረሻው ምንዘጋው 1 ሚሊዮን ብር ያ ማለት ምንድነው ሌላ ጊዜ ሰዎችን ትረዳቸው የነበረውን ገንዘብ ወደዚህ ሲስተም እንዲገባ የተደረገ ነው አንማንኛውም ካምፓኒ የራሱ ኮርፖሬት ሶሻል ሪስፖንሲቢሊቲ ያለው ካገኘው ገንዘብ ላይ ተሰነው ይረዳል ከደሞዜም ላይ ለተሰነ ይረዳ ይችላል ሰውን ትጋብዛለህ ባይዘ አንድ ለሊት ውስጥ 100 ሺህ ብር ይጋብዛለህ ለዛ ለዛው መጠጥ ማለት የትዚህ አጻባ ያገራው ሰምጂ ታጠቀም አብቻ ሞልቷል በጣም ብዙ ነው እና ግን ለአንድ ሐሳብ ላለው ወጣት ግን የተሰለውት በነገራችን ላይ መርዝ ከምትጋብዘው ወዳው ውስጥ ይገባ something like ሐሳቡ ድሪሙን እንትን ለሚያረግበት ነገር ብትጋብዘው that's something መለመድ ያለበት ይሄ ነው የሚል የፈለኩት እዚህ ላይ ማስተላለፍ የምፈልገው ለፖሊሲ ሜከሮች የፋይናንሻል አክሰስ ቱ ፋይናንስ ፖሊሲያቸውን እንዲፈትሹና ብዙ ወጣቶችን ያማከለና ሊደርስ የሚችል ሲስተም ቢያዩ የሚል ነው ያለን ከራሴ ኪስ ነው አውጥቼ እየሰጠው ያለሁት እኔ አንድ ሺህ ወጣት ባለጸጋ አሁን መፈጠር አለበት ብዬ ነው ማስበው ኦኬ ባለጸጋ እኔ ባለሀብት አይደለም ባለጸጋ ማለት ባይዘዌ ዌልዝ ያለው ለማህበረሰብ እንትን የሚያርግ ጸጋ ያለው ማለት ነው እና
something like leloch liyadin emichil leloch mirabrahan mon emichil balezaga no melo selezi I need 1000 yangs balezaga diyon that's my dream ከጀርባ ሰርቲፊኬት ያየው ነውና እንደ ነገሮች ያየው ነውና ከዚህ ጋር ምንድነው የሚለው ይሄ ያመቱ በጎሰው ኦኬ ያመቱ ይላል ለኢንጂነር ቢጃይ ናይካር በንግድ ኢንዱስትሪና ስራ ፈጠራ ዘርፍ ያ መቼ ነው ማለት ባውኑ ነው ኦ 2015 ነው አይ በጎ ስራ ነው የሰራ ያለው ማማርጎዬ የምትባል ጓደኛ ያለች ማንገን ላይ በቃ እድሜዋ ቤተክርስቲያን ጋር ነው የምትኖረው እሺ እና እሷ ጓደኛዬ ነችና እሷ ስለ በጎነት እስቲ ንገሪኝ ብያት እንደዚህ ሲባል ነገረችኝ በጎ ማለት ካለው ዘግ ካለው ቆንጥሮ ሳይሆን ከሌለው ዘግ ነው የሚሰጥም ትላለች ይሄ የእሷ ፍልስፍና ነው እኔ አይደለም እሺ ካለው ቆንጥሮ ሳይሆን ከሌለው ዘግ ነው የሚሰጠው ትንሽ እንትን ያረጋል አለ የሌለው ዘግ ነው ሲሰጥ እኔ በርግጥ ሰጠው በያላምንም እንትን አለም እንደውም ሞር እሷ በጎ ነች ከኔ ምክንያቱም መንገድ ላይ እንደዚህ ወልዳ የተቀመጠች ሰይት አምጥታዘው እንደው ያው በሰው መጽዋት ነው የምትኖረው ታኖራለች ታበላለች ታጠጣለች ምናምን ምናምን እግሩ በመኪና የተሰበረ ሰው አምጥታ እንትን ያረጋች ቤተክርስቲያን በር ላይ ቆና ያለችውና እንት አረጋለችና ሞር እሷ በጎ ነች ማህበረሰቡ ስለማያያት ነው ሀቢሲት አንበሷ ዴፊኒሽን ከሌላት ዘግና ነው የምትሰጠው ዘግ ዋው ገብቷል አለ ስለዚህ ለኔ አይደለም አሁን እኔ ይሄንን የሷ ነው ብዬ ነው ማስበው እኔ ተቀበልኩላት ግን የሷ ነው ልስብ ነው ብዬ ማስበውና አሁኑ የበጎ ሰው እንትን እሱ ነው በጣም እንትን እነዛ መጽሐፎች ብዙኛው እንግሊዘኞች ናቸው ሳይንስ አርቲክሎች አሉኝ ኢንተርናሽናል አርቲክሎች አሉኝ ማሳተማቸው ራስ በራስ ጽፈ ማለት ጽፈና ስኮፐስ ኢንዴክስ የሚባል ኢንተርናሽናል የአርቲክል እንትኖች አሉ ብዙ ጊዜ እንትን አረጋለሁ ይሄ በማልፍባቸው የሳይንስ ህይወቶች ውስጥ እናምን እነሱን አርቲክሎች ጽፋለሁ ለምሳሌ ብዙ አመታት አሉና በብዙ አመታቶች ውስጥ እንትና ስራ እዚህ ላይ ይወጣሉ ማለት ነው ከዛ ያንተ አዎ ሪሰርች ለአሁን ለአካዳሚሽያንስ የሚሆኑ ሪሰርቾችን ምናምን ጆርናል ላይ አሳትማቸዋለሁ አሁን ለምሳሌ ይሄ ጆርናል በጣም ብዙ ጸሐፊዎች ዶክተሮች እና እንትኖች አሉ ታተሙ ሌላም ቦታ ላይ ኢንተርናሽናሊ ምን ዘ ሴም ቲንግ ነው ያለው ሶ እንደዛ አይነት እንትኖች አሉ ቢጄ ምቾት የሚሰጠው ቦታ በብዛት የት ነው ለምሳሌ አሁን እንደዚህ ጸጥ ያለ ቦታ በሱፍ በፕሮቶኮል ቁጭ ብሎ ማውራት ወርክሾፕ መሆን ቤት መሆን ወይስ ሌላ ቦታ በጣም ላንተ ኮምፎርታብል ቦታ ምን አይነት ቦታ ነው በርግጥ የኔ ኮምፎርታብል ቦታ ያቺ መኝታ ቤቴ ነው በቃ ትልቁን ግን ሳከባር ነች የሥራ ዲሎች ምናምን ይኖራሉ ደንበኞች ይመጣሉ ከነሱ ጋር መሳል የቢዝነስ ላንች ዲነር እንደዚህ ምንም ስለሚችል እንደዚህ አይነት ቦታ ደግሞ ዝም ብሎ ዝም ያለ ቦታ ቁጭ ብሎ ለመወያየት እሱን እንትን እናረጋለን ያው ዛሬ ላንተ ዙብ ይላል እሱን አባንደ ያምርባል እኮ ዝም ብለ ነው የምትሸሸው ዝም ብለ ነው የምትሸሸው እንጂ በጣም ነው የሚያምርብ ያው ከደስቲ የኔ ማለት ላይክ አሁን ለምሳሌ ትልቅ ፕሮግራም ኖሮ ሱፍ ያለበስክበት አጋጣሚ ወይ ለምሳሌ አንዳንዴ በቲሸርት የሚመረቅ አለ ወይ በቲሸርት ሰርግ የሚሄዳል ኦር የሆነ ቦታ ያልተጠበቀ ቦታ እንደዛ ይርክበት አጋጣሚ አለ ኦፍ ኮርስ ራስቸው ሰርጎች ብዙ ሰርጎች እጃለው በቲሸርት እዛ ከደረስኩ በኋላ ነው ማቀው ሰው ደስ ያረግና ብዙ ጊዜ ያው ልብሱን አላስተውሰው እሺ እንደዚህ ያለ አንዳንዴ ደግሞ ያው ትልልቅ እንግዶች በሚመጡ ጊዜ እሱንም ረሳና አለባበስ ያብታም የደሃ የሚባል አለ ለምሳሌ እነ ማርክስ ኮንበርግ የፌስቡክ መስራቹን ምናምን አይቻቸዋለሁና በጣም በቃ ብዙዎች የሚነጋገሩበት አለባበስ ነው እነሱ የለመስክ ሌሎች ሌሎችም አሉና የደሃ ያብታም ይባላል አለባበስ
አው እንግዲህ ያው ዌልዚ ስትሆን ምንድነው ባለሀብት ስትሆንና ባለጸጋ ስትሆን ይለያያል። ጸጋ እንግዲህ ኮንሰርን እንደምትሆነው አራውንድ ባንተ ዙሪያ ባሉት ነገሮች ስለሆነ ስለ አንዳንድ ቁሳቁሶች ትላተሰጥ ይችላል። እሺ ባለሀብት ስትሆን ግን something like ከስተመሮችንም ለማሳብ ወይ ደግሞ ያለውን አካባቢን ለምሳሌ ወይ ደግሞ ለመመሰጥ ምናምን ስትል ሊያስፈልግ ይችላል። ግን ስታይ የኒው ኤራው አብዛኛው ጊዜ ለልብስ ቦታ የሚሰጥ አይመስለኝም። ለሐሳብና ለድርጊት ነው ቦታ የሚሰጠው ይመስለኛል። ያ ተንሽ የቀረ ይመስጣ አይመስለኛል አይደል? ብዙ ስታየው ሰራው የተለመደ ወጣ ሞረደ something like የሆነ ነገር አለህ ማለት የሆነ በሆነ ነገር ታሳያለህ ብቻ አይደለም። ያንንም በሚቀባው ሹቶ በሚያደርገው ልብስ በሚያደርገው ወርቅ እና በሚነዳው መኪና ላይሳይ ይችላል። አንዳንዱ ደግሞ በእውቀቱ እና በተለያዩ ነገሮች ሊያሳይ ይችላል። እኔ ያው የልብስ እንትን ኦልሞስት እየቀረ የመጣ ይመስላል። በጣም አሪፍ። ባንተ አስተሳሰብ በሀብታምና በድሃ ያለው ልዩነት ዋና ጋፕ ምንድን ነው? ልዩነቱ የመስራትና ያለመስራት ይመስለኛል። የመስራትና ያለመስራት ልዩነት በሁለቱ መደብ ከፍተኛ ልዩነትና እንትና ያመጣ ይመስለኛል። ግን ያው እኛ ጋር ጎመን በጤና ድህነት ይሻላል እና እሚል እንትን አለ። ሊሻል ይችላል ግን ያው መስራት ይሻላል እና መስራት አይሻልም በሚለው ቢቀመጥ ይሻላል። ይሄ ከመሆን ባልሰራ ይሻላል የሚል ምርጫዎች እና መስራት ይሻላል በሚለው ምርጫ ማል ማየቱ ይሻላል ይመስለኛል። ሰዎች ሀብት ማካበት ያለባቸው በስራና በእውቀታቸው ነው የሚል እምነት አለኝ። ሰዎች እና ማስከሆኑ ድረስ ለፍተው ያገኛሉ የሚል በእውቀት ያገኛሉ የሚል አስተሳሰብ ስላለኝ ልዩነቱ የመስራትና ያለ መስራት ነው ብዬ ነው ማለት። ግን ተመሳሳይነትም ደግሞ አለ። ታማ መቼም በወርቅ ሳህን የሚበላም በዝም ብሎም እንትን የሚበላም አትላስት ሲሞቱ ሶስት ክንድ በአንድ ስንዝር መሬት ውስጥ ነው የሚገቡት። ሁሉም አፈር ነው የሚሆኑት እና ያ ደግሞ ያመሳስላቸዋል የሚል ነው ያለኝ። አንዳንዴ ቮልስዋገን ውስጥ ከማልቀስ ላምበርጊኒ ውስጥ ማልቀስ ይሻላል የሚሉ ሰዎች ሊኖሩ ይችላሉ። ዲፐንዲንግ አፖን ዴር እንትን ግን መመጻደቅም አያስፈልግም። ሀብት ከምትበላው እንጀራ በላይ ላትበላው ትችላለህ። ነገር ግን ለሌሎች መኖር ባለጸጋ ሆነ ለሌሎችን መትረፍ ስትችል ያ ባለጸጋነት ነው። በነገራችን ላይ የአንድ ሰው ወርዝ ገንዘብ ካሽ ብቻ አይደለም፣ ኔትወርክም ራሱን የቻለ ሀብት ነው። አንተ ብዙ ተመልካቾች አሉ ሚሊየንስ ቢሊየንስ እና that is your network ሚሊየን ገንዘብ እና ያኛው ኦልሞስት እንደውም ናው ኤዴስ ከረንሲው the best currency የምንለው ዳታ ነው። the best currency ማለት ኔትወርክ ነው። ስለዚህ ያ ሀብትን ባልጸጋን ያመጣል ስንል አንዱ ይሄ ነው። ካሽ ብቻ ላይሆን ይችላል ማለት ነው። ጥሩ። የሰራ ሁሉ ይሳካለታል ማለት ይቻላል? እንዴት ነው አሁን ነገሮች እየጠየቁ ያለውት? ባንተ አረዳድ ካንተ ከመጣበት መንገድ ካንተ ተሞክሮ እና ደግሞ በጣም ያንተ ብዙ ፋኖች ወጣቶች ናቸውና የሰራ ሁሉ ይሳካለታል ወይ ሰርቶ የማይሳካለትስ ካለ ምንድነው ወለ ታስባለህ? በነገራችን ላይ ደጋግመህ የሆነ ነገር ስትሰራ እሺ የመሳካት ፕሮባቢሊቲው ከፍተኛ ነው። የመውደቅ ፕሮባቢሊቲ አንሰርቴን ነው የምንለው። ፕሮባቢሊቲ በ0 እና በ1 መካከል ነው፣ ወይ ወደ 0 ወይ ወደ 1 የተጠጋ ነው። 0 ወይ 1 አይሆንም ብዙ ጊዜ። ስለዚህ ስትለፋ ኦልሞስት ወደ 1 የተጠጋ ወይ ወደ 0 የተጠጋ ፐርፎርማንስ ይኖራል ማለት ነው። ስለዚህ ሰዎች ከለፉ ያገኛሉ የሚል እንተናለኝ። አንተ ባለፍክበት መንገድ መምጣትና አሁን ባል ወዳለህበት ደረጃ መምጣት የሚፈልጉ ወጣቶች ቢኖሩ ከቢጂአይ አንድ ምክር ይሰጣቸው ቢባል አንተ ባለፍክበት መንገድና አሁን ያሳካው ነገር የመጣህበት መንገድ
ቢጃይ አንድ ነገር እንደው ይምከራቸው ቢባል ምን ነው ተላጨው? እኔ ቬግዩሊ አንኖን ፊውቸር ላይ ተጨነቁላለሁ። በጣም በማታቁት የወደፊት ጣፋንታ ላይ መጨነቁ ብዙ አስፈላጊ አይደለም። የወደፊት እቅድ ግን ይኖራችሁ፣ እቅዳችሁ ላይ ተዝናንታችሁ እስኪሳካ ድረስ ያለው ሂደት ይዱበት እንጂ አትጨነቁበት ነው። ከሞቱ ሁሉም ነገር ይቀራል። አትስሩ፣ ለፍታችሁ ጥራችሁ አትስሩ ማለት አይደለም። የእለቱን በደንብ አሳምራችሁ ኑሩ። ፊውቸራችሁን ደግሞ ሳትጨናነቁበት፣ በማታቁት ፊውቸር ላይ ሳትጨናነቁ ስሙዝ የሆነ ቀለል ያለ እቅድ ይኖራችሁ በህይወታችሁ ውስጥ። ስኬታማ ነኝ ብለህ ታስባለህ? ላይክ ያቀድከው እና አሁን የለህበት ስታይ ምን ትላለህ? ስኬታማ ወይስ ካቀድከው በላይ ነው ወይስ ገና ነው ወይስ ምንድን ነው? እስኪ ያንተን ኤክስፒሪየንስ። እኔ ስኬታማ አይደለሁም፣ ምክንያቱም ስኬታማ አንጻራዊ ነው ብያለሁ አይደለ? ስኬት ለኔ ድሪም ማረገውን ነገር ፈጽሞ ማየት ነው። እኔ ድሪም ማረገው ረጅም ጊዜ ቅደም ስለነበረ ድሪምም ስለነበር ነው። እሺ፣ የሳተላይት ማምጠቅ ነው። ዋው that is my intent። ግን ቀስ ብዬ ኤንጆይ ያረኩት ወደዛ ጆርኒ እየሄድኩ ነው። በጣም ብዙ ልጆች ያስተማርኩ ነው በዛው። እኔ ማለት ሳተላይት ለማምጠቅ የሚያግዙ በጣም ህጻናቶችን ሶፍትዌር ኮሙኒኬሽን ኢንተርፌሲንግ ምናምን ዝም ብዬ እንትን አረጋለሁና የኔ ስኬት ያኛው የመጀመሪያው ሳተላይት ማምጠቅ ከቻልኩ ያ ስኬቴ ነው። ግን ባይሆንም ችግር የለውም። ቀጣዩ ልጆቹ ያው ያንተ ውጤት ናቸው ያደርጉታል ማለት ስለማስብ something ነው መድረክ መስራቴ በቂ ነው የሚል እንትን አለኝ። ግን ከደረስኩ ደግሞ ያን እናረጋለሁ። ስለዚህ ስኬታማ አይደለሁ፣ ድሪሜ ሳተላይት ማምጠቅ ነው። ህንድኛ ትሞክራለህ? ያው አይ ቦርን ኤንድ ሬዝድ ኢን ሂንዱ ፋሚሊ። አሁን ትንሽ ትንሽ እየጠፋብኝ መጣ እንጂ ያው እናወራለን። ግን ታናናሽ ወንድሞቼ ሞር እንትን ናቸው ያሉት እና ልጠይቀህ የሆነ ነገር በህንድኛ? አይ እኔ ልጠይቅ እኔማ ቆይ ውይ ስም ማን ነው በለኝ እና ልጠይቅ አይደለ? እኔ ምንድነው የምልህ አሁን ስም ማን ነው በለኝ ስም ማን ነው በለኝ ነው ምን ቱማሬም ናምኪያይ ቱም ሜሬም ናምኪያይ ሜር ቱሜሬም ናምኪያይ ቱሜሬም ኪያይ ነው ቱሜሬም ናምኪያይ ቱሜሬም ናምኪያይ ናምኪያይ ስም ማን ነው በለኝ እንደዛ ቱሜሬም ናምኪያይ ሜሬናም ቢጃይ ሜሬናም እኔም ቢጃይ ባላ ስለዚህ ሰብስክራይብ አድርጉን በላችሁ ነው በህንዲኛ ሰብስክራይብ አድርጉ ማለት ይቻላል። አሁን በአማርኛ ያልኳችሁ ያረጉ ይችላልወለ ደሙ በህንዲኛ አሪፍ ነው። በአማርኛ ማለት ነው የሚያዋጣል። ያ ኢትዮጵያ ነኝ አንተ አሁን እንግዲህ ሐፋፍ በሆንም ሞር ኢትዮጵያ ነኝ አይደል? አዎ ፊት ሰምታይምስ እንደ ኢትዮጵያ የፊት ከሰነሽ አሰው ነኝ ማለት ምንም የህንድ ላይክ አሁን እንትን ያለበት አትመስልም። ያ ታናናሽና ታላላቆቼ ናቸው እንደሚመስሉትና እኔ ሞር ወደ እናቴ ነው የገባሁት። ኦ ወዲ ያው እናቴ ነው ሞር የምትመስለው። አዎ ቢጂአይ ምን ያዝናናዋል? እንግዲህ የኔ ትልቁ እንትን አንደኛው ማንበብ ነው። እሺ ሁለተኛው መጻፍ ነው። ያው ብዙ አርቲክሎች ጽፋለሁ ለነገርኩ የሳይንስ አርቲክሎች ማንበብ መጻፍ ከዛ ሶሻል ሚዲያ ደግሞ መከታተል ከዛ ስፖርት ያው ዳንስ ያብሻ ዳንስ ማለት ነው። አረባከ በለ በለ ያብሻ ዳንስ እና ስፖርት ወዳለው ዋና ወዳለው ቢጃ ይላል። ወዴት ነው ትላል? ፌስታል ወዴት ነው ትላል? ፌስታል ያው የኔ ባግ አይደለም እንግዲህ የስፖርት ማጄ የምር በዚህ ነው የምትገባው? በቃ በዚህ ነው።
ዓለም ላይ መጓዝ ነው ኮሮና በፊት በጣም ጓዝ ነበር እንጂ ሌሎች ጋር ኦልሞስት ኦ በጣም በብዛት ዩሮፕ አሜሪካ ራሽያ ምን ቲቤት ቻይና ምናምን ኤዥያ ኦል አፍሪካን ካንትሪስ ሶስቶ ሰምት ላይ እና ወደ ሰሜን አሜሪካ ወደ ደቡብ አሜሪካ ኩባ ነሄድ ፈልጋለሁ ኩባ ዘታ ዋይ በቃ ደስ ይለኛል እዛ ቤድ በያስባለሁ አምርጥ ተሞክሮን ነው ያካፈልከን እግዚአብሔር ያክብርልን እንግዲህ ሳተላይቱ እንደሞ ሲመጥቅ ለማየት ያብቃል እሺ እኔ በጣም ወዳችኋለሁ መሰከረ ስፔሻሊ ያንተ ፕሮግራሞች በጣም አስተማሪና ለወጣቶች ኦልሞስት ምንድነው እስቲ የሚሉት ነገሮች የሚያሳዩ ናቸው ግዜን ደግሞ ከጧት ጀምሮ እስከ ማታ ቀጣዩን ቀን እንደዚህ ያርክ የምትሰራው ነገር አይመስልም እኮ ሲተላለፍ ምን አይነት ጋዜጠኝነት ነው ስትል ኦልሞስት ግዜ ሰጠ ሙሉ እንትኖችን በዛ ላይ ደግሞ ያሉ የቴክኖሎጂ ስታፎች ራሱ ዌል ኦርጋናይዝድ ነው ያንን በደንብ ኦርጋናይዝ አድርጎ ራስን እንትን ብሎ ከዛ ይመስለኛል ከዚህ በኋላ ኤዲት ረጅሙን ጊዜ ፈጅባል ድምፁ ምኑ ምናምናለ እና የቀላል ነገር አይደለም ምናልባት ሂውማን የሆነው ኤአይን በል አረ በል ብዙ ነገር ሰራለና በጣም አመሰግናለሁ እግዚአብሔር ያክብርልኝ አመሰግናለሁ ልጆችህንም በጣም አመሰግናለሁ ቴንክ ዩ ተብላችኋል ሁላችሁ የማራኪ ወግ ፋሚሊ ቤተሰብ ማራኪ ወግ እውነት ማራኪ ነው ምቀርጾትም ምትከታተሉንም ሁላችሁንም ከልብና አመሰግናለን ቻው